سلام تنستلن ودي توبيا نجا تكتاج يلتا كدامي مجابيت سلاسا ولتشاس رام ستام تمرت كي توبيا نجا الاتاوي ادى ديس مرجوش نجرا شوالن سكامرجوش سامرس افراشن كويو በአዲስ አበባ በርካታ ጋዜጠኞች እስር እንግልትና ድብደባ እየደረሰባቸው ነው ተባለ። ኢሰመጉ ትናንት ባወጣው መግለጫ ከሰሞኑ ጋዜጠኞች በጸጥታ አካላት እየተደበደቡ ለእስር መዳረጋቸው ገልጿል። ከታሰሩ በኋላ ያለው አያያዝም ህጋዊነት የጎደለው ነው ሲልም ተችቷል። ኢሰመጉ የኔታ ቲዩብ ዘጋቢ ገነት አስማማው ከትናንት ወዲያ በፖሊሶች ተይዛ ድብደባና እንግልት እንደደረሰባትና አዲስ አበባ ፖሊስ ኮሚሽን ውስጥ ታስራ እንደምትገኝ ገልጿል። የኢኤምኤስ ዩቲዩብ ጣቢያ ዘጋቢ ሳሙኤል አሰፋ በሸገር ከተማ አስተዳደር ቤታቸው የፈረሰባቸው ሰዎች ለማነጋገር በሄደበት ፖሊስ ከመጋቢት 26 ጀምሮ ሁከትና ብጥብጥ ለማስነሳት ሲሞክር ደርሼበታለሁ በማለት እንዳሰረው ትናንት ማምሻው ባወጣው መግለጫ አስታውቋል። የአማራ ሚዲያ ማዕከል ዋና አዘጋጅ አባይ ዘውዱም ከመጋቢት 27 ጀምሮ በአዲስ አበባ የፌዴራል ወንጀል ምርመራ ቢሮ ታስሮ እንደሚገኝ የጠቀሰው ኢሰመጉ ፖሊስ ተጠርጣሪዎች የሚይዝበትና ከያዘ በኋላ የሚያስተናግድበት መንገድ ህግ ስርዓቱን የጠበቀና የተጠርጣሪዎች ሰብአዊ መብት ያከበረ እንዲሆን ኢሰመጉ በአጽንኦት ጠይቋል። ቢሮ መጣው አምስት የደህንነት ሰዎች አንድ የፌዴራል ፖሊስ አለ። እሺ ቢሮ መጣው ናይ ይዘንሽ እንሄዳለን ምናምን ብለው በጣም እያጨናነቁኝ ነው። ምንድን ነው የምትቀበለኝ? መጀመሪያ የት ነው ይዘው የምትሄድ? በግዴታ ነው ይኸውልህ፣ ይዘውኝ እየሄዱ ነው። ይህንን አታውቅ። በጣም ኢንሰልት እያደረጉኝ ነው። በጣም እየተሳደቡ እየገላመጡኝ ሁሉ ነው ያሉ። ከዚህ በኋላ ምን ሊያደርጉኝ እንደሚችሉ አላውቅም። ልዩ ኃይሉ ፋኖ እና የአማራ ታጣቂዎች በሙሉ የአይን ብሌናችን ናቸው።
ትጥቅ ማስፈታት አይደለም ማሰበራሱ የከፋ ዋጋ ያስከፍላል ይያሉ ነው የአማራ ህዝብና የሰፊው የኢትዮጵያ ህዝብ ጥያቄ ሳይመለስ ከዚህ በኋላ የሚቆም ትግል የለም እየተባለ ነው በአማራ በኩል በደጀን ከተማ በተቃውሞ መንገድ መዘጋቱ የሀገር አቋራጭ ትራንስፖርት አገልግሎት መቋረጡም ተሰምቷል ከአዲስ አበባ ወደ ባህር ዳር ከተማ የሚወስደው መንገድ ከትላንት ከሰዓት ጀምሮ ደጀን ከተማ ላይ በመዘጋቱ የሀገር አቋራጭ ትራንስፖርት አገልግሎት መቋረጡ የከተማይቱ አስተዳደር ኃላፊውና ነዋሪዎች ተናግሯል በደጀን ከተማ በዛሬው ዕለት የንግድ እንቅስቃሴ መቆሙና የአገልግሎት ሰጪ ተቋማት መዘጋታቸውም ተገልጿል በአማራ ክልል ምስራቅ ጎጃም ዞን ወደምትገኘው ደጀን ከተማ በሚያስገባው መንገድ የተዘጋው የክልሉ ኃይል መበተን የሚቃወሙ ነዋሪዎች እንደሆነ የከተማው ሰላምና ጸጥታ አስተዳደር ጽፈት ቤት ኃላፊ አቶ አንዳርጌ ዘውዱ ለኢትዮጵያ ኢንሳይደር ተናግሯል የደጀን ከተማ ወጣቶች ተቃውሟቸው ማሰማት የጀመሩት ከትላንት አርብ ከሰዓት ጀምሮ መሆኑን ኃላፊው ገልጿል ከቀኑ 10 ሰዓት ገደማ ላይ ተቃውሞ የሚያሰሙ ነዋሪዎች ወደ ከተማዋ የሚያስገባው መንገድ ላይ ድንጋይ በማስቀመጥ የተሽከርካሪዎች ፍሰት እንዲቆም ማድረጋቸው ኃላፊው አስተውቋል የከተማዋ ኮሙኒኬሽን ቡድን መሪ አቶ ሞኙ ሁዴ አሳየ በበኩላቸው ከደጀን ከተማ መግቢያ በተጨማሪ በከተማው የሚያልፈው መንገድ መዘጋቱም አስረድቷል የጀነራል አበባው ታደሰ ቃለ መጠይቅ መነጋገሪያ ሆኗል ጀነራሉ በፋና ቴሌቪዥን ብቅ ብለው የልዩ ኃይል መፍረስ ወሳኝ ነጥቦች አንስተዋል ከመሰረቱ የልዩ ኃይል አደረጃጀት ህጋዊ መሰረት የለውም ያሉት ጀነራሉ አደረጃጀቱ የህዝቦች አብሮ የመኖር ባህል ሸርሽሯል ብለዋል አክለውም ትጥቅ ፍቱ የተባለ ነገር የለም እንደውም ከታጠቃችሁ ጥይት የተሻለ መሳሪያ ታጠቁ ነው ያለው ሲሉም ተደምጧል ከጀነራሉ ቃለ መጠይቅ በኋላ በርካቶች የጀነራሉን አስተያየት ሲቃወሙ ተደምጧል ለይም ጋዜጠኛ መሳይ መኮንን ጠንከር ያለ ትችት ሰንዝሮባቸዋል ጋዜጠኛ መሳይ ጀነራሉን በአካል ባገኛቸው አሁን ያለችው ኢትዮጵያ እንድትመጣ ከነበረ ትግሉ ህዋት በስልጣን ቢቆይ ከዚህ በላይ ምን ይመጣብን ይሆን ብዬ እጠይቃቸው ነበር ብለዋል የሀገር መከራከያ ሰራዊት ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ ለብራዊ ጣቢያና ለመከላከያ ቴሌቪዥን ቃለ መጠይቅ ሰጥቷል በዚሁ ቃለ መጠይቃቸው ትናንት ምሽት ለህዝብ ተሰራጭቷል ጀነራሉ በፋና ቴሌቪዥን የልዩ ኃይሎች መፍረስ በተመለከተ አንኳር ነጥቦች አንስተዋል ከጀነራሉ ቃለ መጠይቅ በኋላ በብርካቶች የጀነራሉን አስተያየት ሲቃወሙ ተደምጧል ከመሰረቱ የልዩ ኃይል አደረጃጀት ህጋዊ መሰረት የለውም ያሉት ጀነራሉ አደረጃጀቱ የህዝብ አብሮ የመኖር ባህል ሸርሽሯል ብለዋል አክለውም ትጥቅ ፍቱ የተባለ ነገር የለም እንደውም ከታጠቃችሁ ጥይት የተሻለ መሳሪያ ታጠቁ ነው ያለው ሲሉም ተደምጧል የክልሉ ኃይል መልሶ የማደራጀቱ ጋር አሁን የተጀመረ ተግባር አይደለም ያሉት ጀነራሉ አክለው የልዩ ኃይል አደረጃጀቶች ለረጅም ጊዜ ጥናት የተደረገበት ነው ብለዋል ጥናቱ የክልሎች ልዩ ኃይሎች ጥንካሬ ምንድነው ብሎ የተመለከተ ሲሆን የክልሉ ኃይሎች ክልላቸውን ወጣበቃቸው ከመከላከያ ሰራዊት ጋር ህይወታቸው አሳልፈው መስጠታቸውና መሞታቸው እንዲሁም መቁሰላቸው በጥንካሬ ተመልክቷል ነው ያሉት ነገር ግን የልዩ ኃይል አወቃቀር ጉለት እንደነበረውና ህጋዊ እንዳልነበረ ጀነራሉ ገልጿል ከሀገሪቱ ህገ መንግስት ሲታይ አወቃቀራቸው ህጋዊ አይደለም ህገ መንግስቱም እውቅና አልሰጣቸውም ሲሉም ተናግሯል የሀገሪቱ ፖለቲካ ችግር መፍቻ መንገድ አበላሽቷል ያሉት ጀነራሉ በምን አበላሽ የሚለው በእኛ ህገ መንግስት ፖለቲካና ጉልበት አብሮ አይሄድም ለዚህም ፖለቲከኞች በሐሳብ ማሸነፍ ሲያቅታቸው ሌላ በትር አለው ማለት ነው የታጠቀውን ልዩ ኃይል ያነሳል ሲሉ አስረድቷል በጥናት ይህ የክልሎች ልዩ ኃይል ልክ አይደለም ከተባለ 4 አመት ሆኖታል የሚሉት ጀነራሉ በዚህ ይህን ኃይል መልሰን እናደራጅ የሚለው ውሳኔ እንጂ የተወሰነው ይበተን ትጥቅ እናስፈታው አልተባለም ሲሉ በቃለ መጠይቃቸው ተናግሯል በርካቶች የጀነራሉን አስተያየት ተችተው ሲጽፉ በአንጻሩ የጀነራሉን ቃለ መጠይቅ ደግፈው ሐሳባቸውን አጋርተዋል ሐሳባቸው ካጋሩት መሃል ጋዜጠኛ መሳይ መኮንን አንዱ ነው መሳይ እንደሚለው ጀነራሉ በመርህ ደረጃ ያነሱት እሳቸው ህገ መንግስቱ በሚፈቅደው መሰረት ያሉትን የክልል ልዩ ኃይሎች የተመለከተው መከራከሪያቸው ስንለው ስንጮህ የነበረው ጉዳይ ነው ብለዋል መሳይ ቀጥሎም ጥያቄ አሁን ለምን ይሄ ሁሉ ዘመን ተቀምጣችሁ ህዋት ሰሜን እዝ እስኪፈጅበት ጠብቃችሁ በመሃል በመከላከያ ሰራዊት ቁመት ልክ ኦሮሚያ ብልጽግና ልዩ ኃይል ሲያደራጅ ዝም ብላችሁ አልፋችሁ ዘንድሮ ያውም ብርቱ የደህንነት ስጋት በተደቀነበት ጊዜ ላይ ድንገት መታችሁ ልዩ ኃይል ይፍረስ ምን ማለት ነው? ይሄ ጉዳይ ለጀነራል አበባው ሊናገሩት አልቻሉም ጋዜጠኛውም አልጠየቀቻቸውም ሲል መሳይ ጠንከር ያለ ትችቱን ገልጿል ጀነራል አበባው አንድ ያልተረዱት ነገር የመታመን ቀውስ የገጠመው ስርዓት የትኛውም የተቀደሰ ሐሳብ ይዞ ቢመጣ ህዝቡ በበጎ ሊመለከተው እንደማይችል ነው ያለው
مسای اندوشه تامو یه بگوچ رنیا باوشت کبرو مت آیاله گرو بیتو چون سیاس جنگت کرمن نا یاونت کبرو سیمت آ یه میارن آتو بگوچو انداس ولا هلو این بسلطان علاو منگز سواش نا سیکات یه کرمه مهونون کنگدی اونت هم کان بین نگر یمیامنا اندلیلا لجنرال ابوبا اندیت ناصر دچاو بلس اگنا پارتی یمی بال یاوشت کنن و کلو ویم یه سرعت اگلگای خونو مسی کرنت اندمستد اسافاری تگواری لم جنرال ابوبا سلام عبدالله نگرالو کلمات ایکون کسات توت مکلا که منیستر آتر بزوم سرک کلفه کبابی ترم مساله از یاد دیسابا ایتوپیان یه بیت کاتچو تشکمو برای جیم سلف هاجر یلک کوم درش آبلیلو گزوی تایلو کج آنچوس که در راس راد البین نت نکسو آفنو میلیون بروج مت ایک فکر به میوت آلت سراغ خونه سمتوال بلس اگن نا ویم شنی آدیس آبان زوریا اند ثابت ایزورات کج مره کرمال سیل گلسوال اکلم جنرال ابو سلایتیاو سلام اندی ترساتچو گتمو رگت ارگو اند مین نگرود لیگا وانیال چلم ایتوپیا آهنای خونیتا اندی درد قلبتو یه میاس نگرای درلم بفصوم اونت لمن نگر اندندی آن یال لن بتهاس فری هونیتا نمره مرنا بلز اگنا ایتوپیا سیر رکب و دن برا چبت بوتا بیمه لسلن تلک اول تانو اسکا مالت در شل لیالو گازیت انیامه سای ایتوپیا وانا چکر راسو بسلطان لیالو اگزاز مهونون جنرالو او کوتم مالت ای چالم بلوال بزیم بی بال بزیم ایتوپیا یه سلام توت من نشا که ارومیا بلز اگنا مراشو منگست یمی منچو ارگنیا ترک توچن نا ارمی جاو چنا چو نزی ازیام امی تایو کسوچ بسراتو اک امانسن نا یرائی توتن دیوم لیبنت مکنیت የተከሰቱን አቸው የሌሎች ቡድኖች አስተዋጽኦ ቢኖርም ሁሉም ነገር ካልተቀለሉ ካላገበሰበስኩ የሚል ደከት ያጣ ስግብግብነት ውስጥ ዘው ብሎ የገባው የኦሮሚያ ብልጽግና የተነሳ የተዘፈቀነበት አራንቋ መሆኑን በግልጽ መነጋገር ያስፈልጋል ጀነራል አበባውን ፈልጌ ያጣዋቸው እዚህ ጉዳይ ላይ ነው እስቲ ቀና ብለው አዲስ አበባ ዙሪያን ይመልከቱ አውነት እንዲህ በፉከራና በልበ ሙሉነት የሚናገር ቁመና ላይ ደርሰናል ማለት ይቻላልን جنرال ابوو سلطان امکنیو به مرچ آب چندهونه نگرانال. اند ازن گوتن نگرگن کالونی علاقه بره مرتون برو دیمس لالاگنیو کالکیدانی علت گزا سرعت کو بس بیت کامولی وگری چلال. یه حاتی اثیر لام وانجلم اثیر لام کالونی علاقه بره اونا حزبن فلاغوت دفتر اوی زر فاول یالو سرعت کجی بفید اندیور یه میرگ حزب نک نکی اند حاتی اثنا وانجل مقدار ل جنرال ابوو لگ منگستون تمامی نتن یه مرگا گت هل موسادوی سازنال. منگستون اکویات آسود علاقه چون آچاو حزب یه فناکلو این بات آخر بات انتها باسکارود زرفا وست یه تزفکوت اکو ارسو یه میت ابکو آچاو یه پولیتکا مرارو چن آچاو هگه منگستون نسو سیافر رسوات تفکت رول آچاو نو مالت نونه جنرال ابوو گیتال مکعیر وحگا አልከፈሉም ህዋቶች በዚያ ላይ ቃዋርተው በጥረታስም ሲያሰናብቷቸው ለህዋትና ለእምነታቸው በሐቅ በመቆማቸው የከፈሉት ዋጋ በመሆኑ ምን ጊዜም ከልዲና እዳ ነጻነት ይስማቸዋል ብዬ አምናለሁ ታዲያ አሁንስ ጌታ ተቀየረ እንጂ የኢትዮጵያ እኮ ያው ማጥ ውስጥ ናት ሲል መረር ያለ ትችቱን ጋዜጠኛ መሳይ መኮንን ገልጿል ውድ ተከታዮቻችን የለተ ቅዳሜ እለታዊ አዳዲስ መረጃዎቻችን የሰማችኋቸው ነበሩ ጤና ይስጥልን